ሰላም ጤና ይስጥልኝ የዲደብሊው ጆርናል ተከታታዮች ለዛሬ የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል የካቲት 11 48ኛ ዓመትን ምክንያት በማድረግ ያስተላለፉትን መልእክት የትግራይ ጊዜያዊ መንግስት አደራጅ ኮሚቴ የሰጠውን መግለጫና ፕሬዝዳንት ኢሳያስ አፈወርቂ በናይሮቢ ከስልጣን ተወርዳለህ ወይስ የእድሜ ልክ ፕሬዝዳንት ነው የምትሆነው ተብለው ለቀረበላቸው ጥያቄ መልስና የምጽዋ አራምባና ቆቦን እናያለን። መልካም ቆይታ። የትግራይ ህዝብ እንቢ ብሔራዊ ጭቆናና የመደብ ጭቆናን አልቀበልም፣ እንደ ሁለተኛ ዜጋ አልቆጠርም፣ ሰላም ዴሞክራሲና ልማት ይገባኛል ብሎ ለፍትህና እኩልነት የትጥቅ ትግል የጀመረበት የካቲት 11ን አስመልክቶ ፕሬዝዳንት ዶክተር ደብረጽዮን ያስተላለፉትን መልእክት እንደሚከተለው ያስቃኘናል። የትግራይ ህዝብ ያካሄደው ጸረ ድህነትና ኋላ ቀርነት ትግል በሀገሪቱ መሰረታዊ ለውጥ እንዲመጣ አድርጓል ሲሉ የህወሓት ድርጅት ሊቀመንበርና የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል ገለጹ። ዶክተር ደብረጽዮን ገብረሚካኤል 48ኛ ዓመት የካቲት 11 በዓልን ምክንያት በማድረግ ባስተላለፉት መልእክት የትግራይ ህዝብ በመስዋዕትነቱና በጀግንነቱ ታላቅ ታሪክ ሰርቷል ብለዋል። ሎም ዓመት መብል 48 ዓመት መጀመር ዕጥቃዊ ቃልስ ህዝብ ትግራይ የዘንድሮ 48ኛው ዓመት የካቲት 11 በዓል የካቲት 11 የጽናታችን መሰረት መጻኢ ዋስትናችን በሚል መሪ ቃል ነው እየተከበረ ያለው። በእኔና በትግራይ መንግስት ስም እንኳን አደረሳችሁ አደረሰን የሚል መልእክት ሳስተላለፍ የላቀ ክብርና ኩራት ይሰማኛል። ባለፉት 48 ዓመታት በርካታ ትግሎች የተከናወኑበት ነው። 48 ዓመታቱ በሶስት ምዕራፍ ከፍለን ማየት እንችላለን። አንደኛው ለ17 ዓመታት ያክል ያደረግነውን የትጥቅ ትግል መነሻ ነው። ሁለተኛው ከድል በኋላ በሀገር ደረጃ መንግስት ተቋቁሞ ለ27 ዓመታት ያክል የነበረውን የልማት የሰላምና የዲሞክራሲ ጉዞ ነው። ሶስተኛው ደግሞ 2010 በኋላ በተለይም ደግሞ አሁን የገባንበት አስቸጋሪው የመከታ ዓመታት ነው። ከረአ ዘለው ዓመታት ይሁ የትግራይ ህዝብ በ17 ዓመታት የትጥቅ ትግል ብቻ ሳይሆን በአሁኑ ወቅት በላዩ ላይ የታወጀው ጄኖሳይድን ለመመከት ባሳየው ጽናትና ተጋድሎ በታሪኩ እየታወሰ ይኖራል ብለዋል። በተለይም የትግራይ ወጣት ህይወቴና ንብረቴ ከትግራይ በኋላ ብሎ አስደናቂ ታሪክ ሰርቷል ሲሉም ገልጸዋል። ያው ልዕሉ ሁሉ ገስጋስ ህዝባዊ ዓላማ ስለዝነበረ ከሁሉም በላይ ተራማጅ ህዝባዊ ዓላማ ስለነበረ ነው። ትግሉ ከተጀመረበት ጊዜ አንስቶ ለህዝቡ የወገነ ተራማጅ ዓላማ ነው። ይህ ዓላማ የትግራይ ህዝብ በሙሉ ደጋፊ ለማድረግ ያደረገ ብቻ ሳይሆን የትግሉ ባለቤት ያደረገም ነው። ህዝብ የሚያሰልፍ የህዝብን ችግር ለመፍታት የቆመ መነሻው ህዝባዊ ዓላማ የሆነ በመሆኑ እስከ መጨረሻው ድረስ ህዝቡ ታግሏል። የሚገጥሙትን ከባድ ፈተናዎችን በመቋቋምና በመመከት በድል ተወጥቷል። ትግሉም ብቁ አመራርም ያገኘ ነበር። ስለዚህ ይህ ታሪክ ነው ለአሁንም የሚጠቅም ትውልዱም እየተማረበት እንዲሄድ ከኛም አልፎ ለሌሎች ያስተማረ ነው። ህዝብ ጨቆነ ተደራጅቶ ብቁ አመራር ማግኘት ከቻለ እንደማይሸነፍ ያስመሰከረ ትግል ነው። መራሓን ተረኺቡ ዝዕወት መሆኑ ዘመስከረ ቃልሲዩ የትግራይ ህዝብ ፍትሃዊና ህዝባዊ ትግል ክብር ትውልድ ሊማርበት እንደሚገባ በመጠቆም ይህ ጀግንነትና ጽናት በትግራይ መልሶ ግንባታ ላይ ሊደገም ይገባል ብለዋል። አብዝና ሕዚውን አተአሽርና ሆረን ኸይልና ያለፈውን ታሪክ ብቻ አይደለም የምናየው። አሁን ባደረግነው ትግልም ካየን የትግራይ ህዝብ ከምድረገጽ ለማጥፋት ያለመ የጄኖሳይድ ወንጀል ነው የተካሄደው። ህዝቡ ይህንን ነው የመከተው። የትግራይ ወጣት ይህንን ነው የመከተው። ከባድ መስዋዕትነትን በመክፈል ህልውናውን ለማረጋገጥ ብሎም ወደ ሰላም ውይይት መግባት ችሏል። ስለዚህ የአሁኑ የትግራይ ወጣት የእናቶቹ የአባቶቹና አያቶቹ ክብር አጽንቶ በመያዝ የራሱ አዲስ ታሪክ ሰርቷል። ሁሉም ነገር ከትግራይ ህልውና በኋላ ነው በማለት ዘምቷል። ዓለምም አስደንቋል። የትግራይ ወጣት በቃላት ለመግለጽ የሚከብድ ተጋድሎ ነው የፈጸመው። ዘላለም የማይደበዝዝ ክቡር ዋጋ ከፍሎ እዚህ አድርሶናል። ክቡር ዋጋ ከፊሉ ዘይሐስስ ድሙቅ ያፈጽሙ አብዘው ጽሕናለሁ። የተጀመረው የሰላም ሂደት በጥሩ ደረጃ ላይ እንዳለ የገለጹት ዶክተር ደብረጽዮን ገብረሚካኤል ይሁን እንጂ እንቅፋት የሚፈጥሩ ኃይሎች እንዳሉ አብራርተዋል። የትግራይ ጊዜያዊ መንግስት የሚያደራጁ ኮሚቴ መቋቋሙ ይፋ ተደርጓል። የአደራጅ ኮሚቴው ሊቀመንበር ታጋይ ታደሰ ወረደ በሰጡት መግለጫ የትግራይ ስራ አስፈጻሚ የትግራይ ፍትህ ስርዓት ሪፎርም ከሚደረግባቸው በግንባር ቀደምትነት እንደሚጠቀሱ ጠቁመዋል። የትግራይ ሲቪል ሰርቪስ አደረጃጀትም ቀደም ብሎ በተደረገ ጥናት በሪፎርም ሂደት ላይ ይገኛል። በህዝብ የተመረጠው የትግራይ ምክር ቤት ባለበት እንዲቀጥል መግባባት ላይ ተደርሷል። ይህ ሪፎርም የፕሪቶሪያን ስምምነት መሰረት በማድረግ የሚከናወን ነው። ማሾ ንጉሰ በዚህ ጉዳይ ላይ ዝርዝር ይዛለች።
የትግራይ ምክር ቤት ጥር 15 ቀን 2015 ዓ.ም ስድስተኛው ዘመን አምስተኛ መደበኛ ጉባኤ ማካሄዱ ይታወሳል። በዚሁ ስብሰባ የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል በሲቪል ሰርቪስ በትግራይ መንግስት ስራ አስፈጻሚ መዋቅሮች ላይ ለውጥ እንዲደረግ ሐሳብ አቅርበው ምክር ቤቱ አጽድቆታል። በእያንዳንዱ መስሪያ ቤት ሊኖር የሚገባው የዳይሬክተሮችና ቡድን ዝርዝር ተለይተው የመሰረታዊ የስራ ሂደት ለውጥ ሰነድ በማዘጋጀት ሊኖር የሚገባው ተቋማዊ አደረጃጀት የሚያጠኑ ኮሚቴዎች በእያንዳንዱ መስሪያ ቤት እንዲቋቋሙ ተደርጓል። ኮሚቴዎቹን የሚያስተባብር በእያንዳንዱ መስሪያ ቤት ከፍተኛ ባለሙያዎች ተወጣጥተው እየሰሩ ይገኛሉ። በዚህ መሰረትም የእያንዳንዱ መስሪያ ቤት ሰነድ በየመዋቅሩ እየተሰራ ሲሆን አሁን ካለው ተጨባጭ ሁኔታና ለውጥ ጋር ተያይዞ መለወጥና መሻሻል ስላለበት በህዝብ የሚነሱ ሌሎች ጉዳዮችን ግምት ውስጥ ገብተው ህጋዊ ማዕቀፍ ለመስራት አስፈላጊ አቅጣጫና ቀጣይ መሻሻሎች እየተካሄዱ ይገኛሉ። በአጠቃላይ በሚያስፈልገን የማሻሻያ ሐሳብና የተግባር እንቅስቃሴ ላይ ያተኮረ አዋጅ እየተዘጋጀ ይገኛል። ይህ የሽግግር ጊዜ በጥንቃቄ ሊያዝና ሊመራ ይገባል። በመሆኑም በእኛ በኩል ሰላማችን ተጠብቆና ተጠናክሮ እንዲቀጥል የሚያስችል ማስተካከያ ማድረግ አለብን። የገባንበት መድረክ የሽግግር መድረክ ስለሆነ በጥንቃቄና ሁሉንም አቅሞች መጠቀም ስለሚገባ የስራ አስፈጻሚ ምክር ቤትና የህወሓት አባላት አቅሞች ለመጠቀም የሚያስችል ማስተካከያ እንዲደረግ የተከበረው ምክር ቤት ኃላፊነት እንዲሰጥ እጠይቃለሁ። ከዚህ በተጨማሪ 9 አባላት ያሉት የትግራይ ጊዜያዊ መንግስት የሚያደራጅ ኮሚቴ ተቋቁሟል። የአደራጅ ኮሚቴው ሊቀመንበር ታጋይ ታደሰ ወረደ ኮሚቴውን አስመልክተው መግለጫ ሰጥተዋል። በመግለጫቸውም በፕሪቶሪያ ስምምነት መሰረት የትግራይ ጊዜያዊ መንግስት እንደሚቋቋም የገለጹ ሲሆን ጊዜያዊ መንግስቱ አቃፊና አሳታፊ ይሆናልም ብለዋል። ተጋሩ እርስ በርስ ተግባብተው የሚያዘጋጁት ነው የሚሆነውና ይሄን ከማዘጋጀት አንፃር አዘጋጅ ኮሚቴው ተሰይመናል። ይሄኛውን ከማድረግ አንፃር ማለት ነው። ስለዚህ በዚህ ቀናት በዚህ ሳምንት እስከ መጨረሻው ሳምንት ድረስ ከተለያዩ የህብረተሰብ ክፍሎችና ፖለቲካዊ ፓርቲዎች ጋር ምክክር እናደርጋለን። በሚቀጥለው ሳምንት ደግሞ ኮንፈረንስ አዘጋጅተን ሰነዱን ኦፊሻሊ የትግራይ ሰነድ ይሄ ነው ብለን እንጨርሳለን ማለት ነው። መንግስት የሚመሰረትበት ያን መነሻ አድርገን ደግሞ ከፌዴራል መንግስት ጋር እናደርጋለን። ሂደቱ ለማዘጋጀት ለመምራት እንደ ኮሚቴ ተቋቁመናል። በተቻለ መጠን ሁሉም መደረግ ያለበት ነገር እናደርጋለን። ሂደቱ ግልጽነት እንዲኖረው ዲሞክራቲክ እንዲሆን አሳታፊ እንዲሆን እናደርጋለን እና መሰረታዊ የሆኑ እነዚህን የሚመለከቱ ስራዎችም ሰርተን ነው ከሚቀጥለው ሳምንት ምን ደርሰው በሚቀጥለው ሳምንት የሚኖረው ኮንፈረንስም አሳታፊነቱ ግልጽነቱ እና ዲሞክራሲያዊነቱ የጠበቀ እንዲሆን እናደርጋለን። በትግራይ የፍትህ መዋቅር ላይ ማሻሻያ እንደሚደረግም ተገልጿል። ይህ በእንዲህ እንዳለ በትግራይ ህዝብ የተመረጠውን የትግራይ ምክር ቤት ባለበት እንደሚቀጥል ነው የተገለጸው። የጊዜያዊ መንግስቱ የማዋቀር ሂደት ከተጠናቀቀ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይትና መግባባት ላይ ይደረስበታልም ተብለዋል። የጊዜያዊ መንግስት ምስረታው እስካሁን ድረስ ሁለት እንትን ነው ያለው። አንደኛው ትግራይ ውስጥ መኖር ያለበት የትግራይ ህዝብ እርስ በርሱ ዲያሎግ አድርጎ እርስ በርሱ ተመካክሮ የመውጣት መንግስት ምስረታ ላይ የመግባባት ነገር ነው። በሌላ በኩል ደግሞ ይሄኛው መሰረት አድርጎ ከፌዴራል መንግስት ጋር የሚደረግ የጊዜያዊ መንግስት ምስረታ ድርድር ነው። እስካሁን ድረስ ያለው ትግራይ ውስጥ መኖር ያለበት
መንግስት ምስረታ ሂደት የሚመለከቱ ስራ ነው። ሰው በዚህ መሰረት ሂደቱ ተጀምሯል። ይሄን አዘጋጅ የሆነ ኮሚቴ ነገር ነፃ የሆነ እንትን ተፈጥሯል። ይሄ አዘጋጅ የሆነው ነፃ ኮሚቴ በማንም ፖለቲካው ፓርቲ ተጽዕኖ ውስጥ የሌለው ኮሚቴ ዋናው ስራው ከፓርቲዎች ጋር ከተለያዩ የህብረተሰብ ክፍሎች ጋር ምክክር አድርጎ መጨረሻው ጊዜያዊ መንግስቱ የሚመሰረትበት ሰነድ የማዘጋጀት ነገር ነው። ከዛ ይህን ሰነድ መሰረት አድርጎ ደግሞ ጊዜያዊ መንግስቱን ከሚመሰርቱ ማለት ከትግራይ አንጻር ማለት ነው የተለያዩ ስቴክሆልደሮች ወይም ደግሞ ፖለቲካል ፓርቲዎች የሁለት የህብረተሰብ ክፍሎች በሚያቋቁሙት የስብሰባ ኮንፈረንስ ውይይት ተደርጎ ሰነዱን የማጽደቅ እና በዛ ሰነድ መሰረት ደግሞ መንግስት እንትን የማድረግ ነው። ከፌዴራል መንግስት ጋር መደራደር የሚያስችል ሰነድ የማጽደቅ የማውጣት ነገር ነው። መጨረሻው ላይ ፌዴራል መንግስት ጋር የምንደራደርበት ይሆናል። እንግዲህ ትግራይ ውስጥ የሰራን ያለነው ነገር ወይም የጀመርነው ሂደት የመንግስት ምስረታ ሂደት ማንም ህዝብ ጋር የሆስቲሊቲ የሚፈጥር ነገር አይደለም። በሁሉም የኢትዮጵያ ህዝቦችን መደገፍ ያለበት ነው የሚሆነው። በተቻለ መጠን ሁሉም እንዲማርበት የሚያስችል አይነት ሂደት እንዲሆን ሁሉም ጥረት እናደርጋለን። አንደኛው የውስጥ ፖለቲካዊ ችግር የምንፈታበትና ከጦርነት ማግስት ያለውን ችግር የትግራይ ህዝብ ችግር የምንፈታበት ሂደት ስለሆነ በተቻለ መጠን የሁሉም ህዝቦች ድጋፍ ቢኖርበት መልካም ነው እንላለን። ኮሚቴ አባላት ከሰራዊት ሌተናል ጀነራል ታደሰ ወረደ፣ ብርጋዴር ጀነራል ተክላይ አሸብርና ብርጋዴር ጀነራል ጉዕሽ ገብረ፣ ከህወሓት ማዕከላዊ ኮሚቴ አቶ ኢሳያስ ታደሰ፣ ዶክተር ሐጎስ ጎዲፋይና አቶ አማኑኤል አሰፋ ሲሆኑ ከምሁራን ደግሞ ተባባሪ ፕሮፌሰር መረሳ ፀሐዬ፣ መምህር ሙሉ ወርቅ ኪዳነ ማርያምና ዮሐንስ አረዳ ናቸው። አላርፍ ያለች ጣት ምን ጠንቁላት መጣለች እንደሚባለው ፕሬዝዳንት ኢሳያስ አፈወርቂ በናይሮቢ ከቢቢሲ አፍሪካ ከዋሽንግተን ፖስትና አሶሺየትድ ፕሬስ የተሰነዘረላቸውን ጥያቄዎች እንደ መብረቅ ነበር ያስደነገጧቸው። በተለይም ስልጣን መቼ ትለቃለህ ወይስ የእድሜ ልክ ፕሬዝዳንት መሆን ነው የምትፈልገው? በትግራይ ጦርነት ምን ያህል የኤርትራ ሰራዊት አለቀ? ሰራዊት በትግራይ ስለፈጸመው የጦር ወንጀል የምትለው ካለ የሚሉ ጥያቄዎች እንደ እግር እሳት ነበር ያቃጠሉት። ከዚያም ወደ ምጽዋ በመመለስ በሰጠው ጋዜጣዊ መግለጫ ዓለም አንተ የአፍሪካ ቀንድ ህዝቦች የሰላም እጦት መንስኤ ነህ፣ መቼ ነው ስልጣን የምትለቀው ላለው ጥያቄ እሱ ምጽዋ ላይ አራምባና ቆቦ ሲረግጡሏል። አጠቃላይ ይዘቱን ሙሉ ብርሃን ግዳይ አዘጋጅቶታል። Ladies and gentlemen, His Excellency President William Ruto and President Isaias Afwerki. የኢሳያስ አራምባና ቆቦ የትግራይ ሰላም መረጋገጥ የኢትዮጵያ ሰላም መረጋገጥ ማለት ነው። ኢትዮጵያን ለማወክና ለማድቀቅ ሰላም እንዲርቃት ለማድረግ ኢሳያስ አፈወርቂ በተለይም ባለፉት 5 ዓመታት አበርትቶ ሰርተዋል። የዚህ ኢሳያስ አፈወርቂ ኢትዮጵያን ለማድቀቅ የያዘው ጥንስሷና ዓላማ ደግሞ ትግራይ ላይ እንዲያነጣጥር ነው ያለመው። እናም በትግራይ ላይ ላለፉት 2 ዓመታት ተኩል የተካሄደውን ጦርነት በዋናነት የጠነሰሰው ኢሳያስ አፈወርቂ ነው።
ጦር አዝምቶ ሰራዊት አክትቶ የኢትዮጵያን ሉዓላዊነትና ዳር ድንበር በመጣስ በትግራይ ለ2 ዓመት በተካሄደው ጦርነት የግጭት አባባሽ የበሬ ወለደ ትርክት አናፋሽ ነበር ኢሳያስ። ይህንን አጥብቆ የተገነዘበው የዓለም አቀፉ ማህበረሰብ ኢሳያስ አፈወርቂ ከኢትዮጵያ ጉዳይ እጁን እንዲያወጣ በተደጋጋሚ ሲያስጠነቅቀው ቆይተዋል። ከዚህ ባሻገርም በትግራይና ኢትዮጵያ መንግስታት መካከል በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት መፈረሙ እንደ ታላቅ ሽንፈት ነው ኢሳያስ አፈወርቂ የሚያየው። የዚህ መንስኤ ደግሞ በትግራይ ጦርነትና ቀውስ እየጠመቀ ኢትዮጵያን ለመበዝበዝ የነበረውን ህልም ስላደረቀ ነው። ይህንን በደንብ የተገነዘቡት ዓለም አቀፍ ጋዜጠኞችም በፕሪቶሪያው የሰላም ስምምነት ደስተኛ ነህ ወይ? ሰራዊት ግን ከትግራይ ወጣህ ወይ? በትግራይ ጦርነት ያሰማራኸው ስንት ያህል ጦር ተገደለብህ? እያሉ ኢሳያስ አፈወርቂን በናይሮቢ እየደጋገሙ ወጠሩት። እስቲ መጀመሪያ የቢቢሲ አፍሪካ ጋዜጠኛ ኢማኑኤል ያቀረበውን ጥያቄ እንከታተል። Thank you, Excellencies. My name is Emmanuel Gunza from BBC Africa. My question is to both of you, Excellencies, regarding particularly Ethiopia. Both of the countries are heavily invested in the peace and security in Ethiopia and also in the region. And part of the agreement that the country had made was for the withdrawal of Eritrean troops in Ethiopia, in Tigray region. Have you discussed this, and how do you think about this in terms of taking forward the peace process? I've gotten the. Repeat what I said. Can you repeat your question again? I think the mic had a challenge at some point. አውቆ የተኛ ዝሆን የማይቀሰቅሰውም አይደለም የሚባለው የቀረበለት ጥያቄ ያላስደሰተው ኢሳያስ አፈወርቂ የመስማት ችግር እንዳለበት ለመምሰል ሞከረ። እረ አልሰማሁም ድገምልኝ አለው ለቢቢሲ አፍሪካው ጋዜጠኛ። ጋዜጠኛው ጥያቄውን ደገመ። በኢትዮጵያ የሰላም ሂደት ዙሪያ ያደረጋችሁት ውይይት ካለ እንድትገልጹልን፣ የኤርትራ ሰራዊት ሙሉ ለሙሉ ከትግራይ መውጣቱና ለመውጣቱ እንድታረጋግጡልን የሚሉ ናቸው ጥያቄዎቼ ብሎ ደገመለት ጋዜጠኛው። I just wanted to find out if you had further discussions regarding the peace process in Ethiopia. Part of it was the complete withdrawal of Eritrean troops in Tigray region, and how you see this as taking forward that peace process. ኢሳያስ አፈወርቂ ችግር መጀመሪያውን ቢሆን ጥያቄው ለመስማት አለመቻል አልነበረምና በስጨጨት ያለ የኤርትራ ሰራዊት ከትግራይ መውጣትና ለመውጣት ትልቅ ርዕሰ ጉዳይ አይደለም። ይህንን ጥያቄ ለመመለስ የሚመለከታቸው የኢትዮጵያ ተወካዮች ቢኖሩ ኑሮ ደስ ባለኝ ነበር እያለ ተመጻደቀ። የሌባ አይን ደረቅ መልሶ መላልሶ ልብ ያደርቅ እንደሚባለው እኔ በዚህ ጉዳይ ጣልቃ መግባት አልፈልግም ነበር እያለ ቀባጠረ። I wish there was a representative from the Ethiopian government here to address this issue because I have no intention of interfering in this matter in spite of the disinformation campaign going on, trying to disrupt the process of peace in Ethiopia and trying to create a conflict between Eritrea and Ethiopia, which has been the norm for those who come to promote their agendas in the region. We say enough is enough. Ethiopia will have to enjoy peace. The people in Ethiopia will have to enjoy peace. What happened in Pretoria and Nairobi is a continuation of the aspiration and wish of the peoples in Ethiopia and everywhere in the region. And Eritrea has no agenda, no plan of getting involved in this matter without the permission of the sovereign Ethiopian government. You talk about the withdrawal or no withdrawal, we've said this is nonsense. Don't provoke us to come to a misunderstanding on why are we bothered about Eritrean troops who are there or not there, come out and not come out. Let's assume that the peace process in Ethiopia is going without any obstacles. We would like to see the agreement signed in Pretoria or Nairobi implemented on the ground so that we can secure peace and stability in Ethiopia for the benefit not only of Ethiopians but the whole region. የኢትዮጵያ የሰላም ሂደትን ለማወቅ ከፍተኛ ዘመቻ እየተካሄደ ነው ሲልም ኢሳያስ አፈወርቂ ክስ ሰነዘረ። በኢትዮጵያና በኤርትራ መካከል ግጭት ለመቀስቀስ ግብ ያለው እንቅስቃሴ እየተደረገ ነው፣ ነገር ግን ኢትዮጵያ ሰላምን ማጣጣም አለባት ሲል እንደ ቆርበት አንጥፉልኝ ያለው ጅብ ኢሳያስ አፈወርቂም አይኑን በጨው አጥቦ ለማጭበርበር ሞከረ። ቀበል አድርገውም የኬንያው ፕሬዝዳንት ሩቶ የኢትዮጵያ የሰላም ሂደት ከፍተኛ ውጤት እያስመዘገበ ነው፣ የሰላም ስምምነቱ ከመተግበር አንጻር ኬንያን ጨምሮ በሰላም ስምምነቱ ባለድርሻ የነበሩ ሁሉም አካላት በአፈጻጸሙ ደስተኞች ናቸው፣ ትግራይ ሰላምና ደህንነቷ መጠበቅ አለበት ሲሉ እውነታውን ኢሳያስ ፊት ፍርጥ አደረጉት። President has told you that is a matter that is clearly and squarely going on the ground. I think we've made huge progress, tremendous progress
in implementing the peace agreement that was signed both in Pretoria and Nairobi, and all governments, including Kenya, which is a stakeholder in some way, all governments are satisfied with the implementation process of what is going on in Tigray. And therefore, I think it is a major milestone in the region providing a solution for challenges facing our region. Was groundbreaking. This is something that was outstanding for many years. The fact that that was concluded peacefully in a progressive manner, and the fact that we are also making huge progress in ensuring that Tigray is safe and secure in accordance with the agreement that was signed, is also testimony that the region is taking full charge of issues that affect our region. በመቀጠልም የዋሽንግተን ፖስት ጋዜጠኛ አሁንም ለኢሳያስ አፈወርቂ ጥያቄዎቿን አቀረበች። የኤርትራ ሰራዊት በትግራይ የጦር ወንጀል ፈጽሟል ስለሚባለው ምን ትላለህ? የፕሪቶሪያው የተኩስ አቁም ስምምነት 5 ወራት ቢያስቆጠርም ለምን አፈጻጸሙ ዘገየ? በትግራይ በተካሄደው ጦርነት ምን ያህል የኤርትራ ወታደሮች ተገደሉ? የሚሉ 3 የማያወላዱና ግልጽ ጥያቄዎች ለኢሳያስ አፈወርቂ አቀረበች። ለኢሳያስ አፈወርቂ ከሁሉም የከፋው ጥያቄ የዋሽንግተን ፖስት ጋዜጠኛዋ ቀጠለች። የስልጣን ሽግግር የማድረግ እቅድ አለህ ወይ አለችው። እጥር ምጥን ያሉ ግልጽ ጥያቄዎች ቢቀርቡለትም ኢሳያስ አፈወርቂ አራምባና ቆቦ መርገጥን መረጠ። Thank you so much, Your Excellencies. I have a question for Isaias Afwerki, His Excellency Isaias Afwerki. Still on Eritrea and Ethiopia. Louder, we can't hear you. Okay, cool. My name is Rael Umbor. I'm with the Washington Post here in Nairobi. So, what is Eritrea's response to we cannot hear you. Can you raise your voice? Like this? Okay, yeah. Cool. So, what is Eritrea's response to repeated overwhelming documentation of war crimes by Eritrean troops in Tigray? And why did it deny its presence there for 5 months after the troops entered? My second question is, how many Eritrean troops have been killed in Tigray? And my third question to you is, do you have a plan for transition of power or elections in your country? Thank you. One question at a time. I will answer the first question. And don't take Eritrea as a pretext for problems in Ethiopia or elsewhere in the whole region. First and foremost, I would like to repeat this again and again and say, why is it an excuse for anyone, Washington Post or anybody else, as far as Ethiopia is concerned? This agreement is signed, it will take time to be implemented on the ground, and it's up to the government of Ethiopia to decide on the mechanisms and processes of implementing this arrangement. Don't try to drag us into a situation. But again, this question will have to go to a factory. A factory I call fabricating lies and disinformation. And go ask that factory or the owner of that factory who is talking about human rights abuse, who is talking about so many things happening on the ground. It's a fantasy of those who want to derail any peace process achieving its goal. If you are interested, I say you're wasting your time. Everybody talking about human rights, violations here and there, rape, looting. This is a fantasy in the minds of those who are owning this factory I call a factory of fabricating misinformation. ኢሳያስ ቢያንቦራቅም ጋዜጠኞች ግን ያልተመለሱ ጥያቄዎቻቸውን እንደ ዱላ ቅብብል ማቅረባቸውን አልተውም። የአሶሺየትድ ፕሬስ ጋዜጠኛ ቀጠለች። ስንት ያህል የኤርትራ ኃይሎች በትግራይ በነበረው ግጭት አለቁ? ሌላው ደግሞ ስልጣንህን ለማን ለማስረከብ አቅደሃል አለችው። Hi, thank you. Kara Anna with the Associated Press. I would like to follow up on a couple of my colleagues' questions. How many Eritreans were killed in the conflict in Tigray? And
And also, what kind of succession plan do you have? Are you indeed president for life? And if so, what happens afterwards? Thank you. Same question. It's intoxicating you. These lies and fabrications are keeping your mindset in the wrong direction. I say correct that so that you can ask the right question at the right time. ከዛ በኋላ የጋዜጣዊ መግለጫ መድረኩን በመልቀቅ ከፕሬዝዳንት ሩቶ ጋር በሚጓዙበት ጊዜ ኢሳያስ አፈወርቂ አሁንም አንድ አይነት ተመሳሳይ ጥያቄ እያለ አጉረመረመ። ከዚያ ወደ አስመራ እንደተመለሰ በፕሪቶሪያ የተፈረመውን የተኩስ አቁም የሚያጣጥል መግለጫ ሰጠ። በናይሮቢ በኢትዮጵያ ጉዳይ ጣልቃ እንደገባ ታድርጉኝ እንዳላለ ለ1 ሰዓት ከ13 ደቂቃ ከኤሪቲቪ ጋር ባደረገው ቆይታ በኢትዮጵያ ጀምሮ በኢትዮጵያ ጨረሰ። አፍተና መጀመሪያ ከጀመረ ሁለት ወይናት ሰላም መጽዩ ምስተባለ ሰላም መጽዩ ጾታ ገወጣ ምስተወደይ መጽዩ ሰላም ግን ናይ ወያነ ጃንዳ ደኮነ አና ናይ ጃንዳ ዋሽንግተን ይድብሎ ቅሳነት አይረኸቡን ስለምታይ ሰላም መጽዩ አሞንጎ ኤርትራን ኣብ ኢትዮጵያ መጽ ሰላም ብፍላይ ንዓታቶም ዓቢ ሕማም ርእሲ በየን መጽዩ ሆነ መጽዩ ደኮነ ተሕቶ بغلو أمس مسلميننا جلالة عقديفك أبتد مسام عبادة دنورهم زي كسانة رؤي نرو የተኩስ አቁም ስምምነት የዋሽንግተን አንጃው ነው የጨረሰው። የአፍሪካ ህብረት እሁሩ ኬንያታ ኦባሳንጆ ምንም ሚና አልነበራቸውም። የትግራይና የኢትዮጵያ ተደራዳሪዎችም ፈርሙ ተብለው የቀረበላቸውን ስምምነት ከመፈጸም ውጭ ምንም አይነት ድርሻ የላቸውም እያለ ናይሮቢ ላይ የኢሳያስ ወደ አባውን ምጽዋ ላይ አወጣው። ቁጭትን ለምን ፕሪቶሪያ ለምን ናይሮቢ ተመረጠ እያለም ለኢትዮጵያና ትግራይ የድርድር ቦታ መራጭ ለመሆን ቃጣው። ወርህ 10 ለ14 ናይ ፕሪቶሪያ አኸባ ግበሪ ተባይሉ ኣብ ጅቡቲ ደሎ ሰራዊት ናይ አሜሪካ ነፋሪት ሰዲዱ መቀለ ተጻዕኑ ተባይላ ተላዘብት ናይ መቀለ ጅቡቲ ዓሊቦም ካብ ጅቡቲ በቃለ ነፋሪት ገሮም ፕሪቶሪያ ሃይዶም እዚያ ወረቀት እዚያ ፈርሙዋ ተባይሎም ናይ ዋሽንግተን ጃንዳ ሁሉ ወዲያቶ ለዓለም ወጎልበቢ በዋሳንጃ በዝሎ ወሁሩ በዝሎ ሓደሎ አፍሪካኒነን አላ ገን ወረቀት ወዲ ፈርም ተባይሎም ፈርሙ ካላ አማራጭ የለን እዚያ ሐጂ ናይ ሙኽላፍ ታክቲክ የድብላነ ነገር ግን የኬንያው ፕሬዝዳንት ሩቶ በናይሮቢ ጋዜጣዊ መግለጫ ለኢሳያስ አፈወርቂ ግልጽ መልእክት አስተላልፈውለት ነበር። ሰውየው ግን አይሰማም። በዚህ የሰላም ሂደት በዚህ ክፍለ አህጉር ማንንም የሰላም እንቅፋት እንዲሆን አይፈቀድለትም። የአፍሪካ ቀንድ ዜጎች ያላንዳች የድንበርና የዜግነት ገደብ ካንዱ አካባቢ ወደ ሌላው የመንቀሳቀስ መብታቸው ሊጠበቅላቸው ይገባል ብለውት ነበር። ኢሳያስ ግን አሁንም ትግራይን ከቦ የማስራብ ረሃብ እንደ ጦር መሳሪያ በመጠቀም የጦር ወንጀል የመፈጸም የህዝቦች እንቅስቃሴ የመከላከል እጅግ ኋላ ቀርና ከዘመኑ ጋር የማይሄድ ፍላጎቱ የለቀቀው አይመስልም። It is counterproductive for us to continue to have a regime that creates obstacles and hurdles for citizens of our continent to move freely, to trade freely, to move products, goods and services freely across this continent, and therefore our decision, Your Excellency, this morning to abolish visa permanently between our two countries is a welcome momentum for us to build a continent that moves easily, that trades easily, and that does its business without hurdles. ለኤርትራ ህዝብ፣ ለትግራይ ህዝብ፣ በአጠቃላይ ለኢትዮጵያ ህዝቦች ኢሳያስ አፈወርቂ ሰላም፣ ወንድማማችነት፣ እድገት ፈጽሞ አልሞ አያውቅም። ለሱዳን፣ ለደቡብ ሱዳን፣ ለጅቡቲ፣ ለሶማሊያ፣ ለኬንያና ዩጋንዳ ህዝቦች አሁንም ቢሆን ኢሳያስ ሁከት ጠማቂ ነው። ለዚህም ነው ጋዜጠኞቹ እየደጋገሙ የእስከዛሬው ይበቃል ስልጣን አስረክብ እያሉ የተማጸኑት። ፕሮግራሙን ወደ እናንተ በማድረስ ናይል ወልደ ጊዮርጊስ አብሬያችሁ ቆይቻለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት።